سلام تيناس لنيم ودي بنا قصدي لي تكذا تيوجي لأن أنت يا زجاج جنا تشبنا كل سواري وتشنا تشوا لأن أنت يمت نارلي هنالو يالنا تشونا يا تجري بنا قسم الرجاء وتشيزان ودنا أنت النهور ننلا تشو كربنا تشانا لا تشنن لايك شيرنا سبسكرايب ما درجونا يرسو وما كتل يا زن لا تشني بنا كل سواري وتش النهور ننلا تشوا لين يا أتو جوار محمد يقلت أباك وش يري شاكان بكو تترسر موالا شون تكتلو عداديس وزقبوش يتنسو يغنالو بكو تترسر يوالو تنزيت أباك وشم بعد ما تقلائي فردبيت دانيوش بواس بيلككم يلككواشو دانيوشن يشملس عبديسا منغست أسرواشوال يالا منم غارانتي دانيوشون راسو لمن لككاشو بميل أسرواشوال أتو جوار محمد كاگر وطو جرمن هاگر اندقبام مر جوش يوتو يغنالو ተረጋግቶ የነበረው የአቶ ጀዋር መሐመድ ጉዳይ አሁን እንዳዲስ እየተከሰከሰ ይገኛል። እነዚህ ዳኞች መታሰራቸውን አስመልክቶ የጠቅላይ ፍርድ ቤት ፕሬዝዳንቷ ወይዘሮ ማዓዛ ሸናፊም የአቶ ሽመልስ አብዲሳን መንግስት አስጠንቅቃለች። ዳኞቹ በአስቸኳይ እንዲለቀቁም ዓለም አቀፍ ጫናዎች እየመጡ ይገኛሉ። ጀዋር መሐመድ ለምን ጉዳይ ከሀገር እንደወጣ ባይታወቅም ነገሮች ግን በጥሩ መልኩ እየሄዱ እንዳልሆነ ለማወቅ ተችሏል። በዚህ ሰዓት ትግራይን የተመለከቱ ሁለት መረጃዎች ወጥተዋል። ከመቀሌ በተሰማ መረጃ የሰላም ድርድሩን የትግራይ ክልላዊ መንግስት መቀበሉን በይፋም በትግራይ ኮሙኒኬሽን በኩል ይፋ አድርጓል። ቪዲዮውን ወደ እናንተ ማደርስ ይሆናል። ከዚሁ ጋር በተያያዘ ደግሞ በሲያትል አሜሪካ ላይ የሰላም ስምምነቱን የሚቃወሙ የትግራይ ተወላጆች በመኪናቸው መንገድ መዝጋታቸው ተነግሯል። የአሜሪካ ዋና ዋና የቴሌቪዥን ጣቢያዎች በሰበር ዜናነት እየዘገቡት ባለው በዚህ ሁኔታ ላይ የትግራይ ተወላጆች በመታዩት መልኩ በሲያትል መንገድ ዘግተዋል። ስለዚህ ይህ ተቀባይነት የሌለው ነገር ነው። እኔ በግሌ ላለሁ ወደ ቪዲዮውን ሰዳችሁ የትግራይ ብሔራዊ ክልላዊ መንግስትም ይህንን መግለጫ ሰጥቷል፣ ስምምነቱንም ተቀብሎታል። የትግራይ መንግስት የትግራይ ህዝብን አሁናዊ ሁኔታ ግምት ውስጥ ያስገቡ መሰረታዊ ጉዳዮች ይዞ በደቡብ አፍሪካው የሰላም ውይይት መቅረቡን የገለጸው የትግራይ መንግስት ግጭት ማቆም ወራሪ ከትግራይ እንዲወጣ ያልተገደበ ሰብአዊ እርዳታ ወደ ትግራይ እንዲገባ የተዘጉ ሁሉም መሰረታዊ አገልግሎቶች እንዲከፈቱና ሌሎች ይገኙባቸዋል። ስምምነቱ የትግራይ ህዝብ ፍላጎትና የህልውና ዋስትናው በዘላቂነት እንዲረጋገጥ እያካሄደ ያለው ትግል ውጤት በመሆኑ የትግራይ መንግስትም ለተግባራዊነቱ አበክሮ እንደሚሰራ አረጋግጧል። የዚህ ስምምነት መሰረታዊ ድል ተደርጎ ሊወሰድ የሚገባው ህገ መንግስትና ህገ መንግስታዊ ስርዓቱ መከበር ነው ይላል የትግራይ መንግስት መግለጫ። የትግራይ ህዝብና መንግስት ከሁለት አመታት በፊትም ቢሆን ተገዶ ወደ ጦርነት የገባው ህገ መንግስታዊ ጥሰት ስለተፈጸመበት እንጂ ጦርነት መቼው ምርጫው አልነበረም ያለው መግለጫው ጦርነቱ ከመጀመሩ አንስቶና በጦርነቱ ወቅትም ቢሆን ህገ መንግስቱ ይከበር ስንል በተደጋጋሚ ጠይቀናል ለዓለም ማህበረሰብ ም አሳውቀናል ያለው የትግራይ መንግስት ይሁንና በአዲስ አበባ በኩል ጥያቄዎቻችን አንታይ ምላሽ በማጣታቸው ተገደን ጦርነት ውስጥ ቆይተናል በማለትም ያብራራል። ሰሙኑን በደቡብ አፍሪካ በተደረገው ስምምነት ግን ህገ መንግስትና ህገ መንግስታዊ ስርዓቱ እንዲከበሩ የጋራ አቋም የተደረሰበት ጉዳይ ሆኗል ብለዋል። ይህ የኛ ጥያቄና ፍላጎት ያለው የትግራይ መንግስት አፈጻጸሙ ደግሞ ቀጣይ ውይይት የሚጠይቅ ጉዳይ ነው ብለዋል። የትግራይ መንግስት በስምምነቱ ዝርዝር ጉዳዮች በቀጣይ ማብራሪያ እንደ ያዝንላችሁ ነው። ቡና ቁሶሪሽ በዚህ አጠናቀናል። ቻናላችንን ላይክ ሼርና ሰብስክራይብ ማድረጉን አይርሱ። በቀጣይ እስከምንገናኝ ቸር ያቆየን።